ፎሬቨር፣ ሰንካም፣ አፖሎ ከአንድ ወር ጀምሮ መሙላት ተጀምሯል። እንዴት አድርገን እነዚህን ሰርቨሮች ማስሞላት እንችላለን የሚለውን በዚህ ቪዲዮ ውስጥ መጨረሻው እናያለን። ጥያቄ ካላችሁ ኮሜንት ላይ ያስቀምጡልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ላይክ እና ሼር አድርጉት። እንደዚሁም ደግሞ የዲህ ትምህርቶችን በቀጣይነት ለማግኘት ሰብስክራይብ ያድርጉ። ቀጥታ ወደ ቪዲዮ ወስዳችኋሉ። ሰላም ውድ የቴዎድሮስ ስራ ዩቲዩብ ቻናል ተከታታዮች እንደምቆያችሁኝ፣ በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ ፎሬቨር አፖሎ ፈንካም ፎሬቨር ፕላስ አፖሎ ፈንካም ፕላስ አፖሎ በተለይ አይኬስ ሰርቨሮችን ከአንድ ዓመት በታች መሞላት ተጀምሯል ማለት ነው። ስለዚህ እሱን ዛሬ እንዴት ነው የሚሞላው የሚለውን በተወሰነ መልኩ እናያለን ማለት ነው። እንግዲህ በዋናነት እነዚህ ነገሮች ለማግኘት ከዚህ በፊት በተለይ ፎሬቨር እና አፖሎ በጣም ዋጋቸው ውድ ነው። ስለዚህ የዓመት ከ2000 ብር በላይ ነበር። ስለዚህ ያንን ወጪ ግዴታ ለማስሞላት እነዛን ነገሮች እና የሚሰጣቸውን ጥቅሞች ለመጠቀም 2000 ብር በአንድ ያስፈለገ ነበር። አሁን ግን እንደ አቅማችን የአንድ ወር የሶስት ወር መጥቷል ማለት ነው። ስለዚህ እሱን ከኛ የሚጠበቀው ምንድን ነው የሚለውን ዛሬ አሳያችኋለሁ ማለት ነው። እንግዲህ በዋናነት ሪሲቨሮቻችን የትኛውም ሪሲቨር በተለይ እነዚህ ሰርቨሮችን የሚጠቀሙ ፈንካም ፎሬቨር የሚጠቀሙ ሰርቨሮች ሴሪያል ነምበር አላቸው። እሱን የምናገኘው ሪሲቨራችን ላይ ሜኑ ነክተን አባውት ኤስቲፒ የምትለውን አንድ በምንነካበት ሰዓት እዚህ ጋር እንደምትመለከቱት ይሄን ኢንፎርሜሽን ይሰጠናል ማለት ነው። እዚህ ጋር እንደምትመለከቱት ሞዴል ይልና ጂኤስ 9000 ጎስት ይላል። ይሄ ሪሲቨሩ ሞዴል ነው። የሚቀበለውም ፎሬቨር ነው ማለት ነው። ከዛ ወደ ታች ግን ስወርዱ ከታች እዚህ ጋር ሴሪያል ነምበር የምትላለች፣ ይቺ ሴሪያል ነምበር የዚህ ሪሲቨር መለያ ቁጥር ናት ማለት ነው። ስለዚህ አይኬኤስ ሰርቨሮች በዋናነት ይሄ የሚቀበለው ፎሬቨር ነው ብያቸዋለሁ። ፎሬቨር ሲሞላም ፈንካ አፖሎም ሲሞላም ቪአይፒ ሌሎችም ሰርቨሮች ሲሞላ በዋናነት በዚህ ሴሪያል ነምበር እየተጠቀምን ነው ማለት ነው የምንሞላው። ስለዚህ ይሄንን ወደ መጨረሻ ላይ የእኛ ቴሌግራም ቻናል አለ፣ እሱን ተቀላቅላችሁ እነዚህን ሰርቨር ለማሟላት ከእናንተ የሚጠበቀው ፓኬጁን መርጣችሁ በዛም ፓኬጅ እና ሴሪያል ነምበር ብቻ መላክ ነው ማለት ነው። ከዛ በተጨማሪ ይችን ሴሪያል ነምበር ካገኘን በኋላ ለምሳሌ እኛ መጠቀም ብንፈልገው ምንድን ነው የሚለውን ማወቅ ያስፈልጋል። ፎሬቨር ለምሳሌ አሞስ ላይ ኢትዮሳት ላይ ያሉትን የኳስ ቻናሎች ይከፍታል ማለት ነው። እዚህ ጋር ለምሳሌ ኢትዮሳት የሚላለ ማን ነው አሞስ ላይ ያሉትን ቻናሎች ይከፍታል። አሞስን በትክክለኛው ዲግሪ መጻፋችን እና ቻናሎቹ መግባታቸውን ብቻ ማረጋገጥ አለብን ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት ወደዚህ እንመለስና ይችን ሴሪያል ነምበር ይዘን አሁን የአንድ ወር እንሞላለን ማለት ነው። እንደነገርኳችሁ ከዚህ በፊት መሙላት የሚቻለው የአመት ብቻ ነበረ። አሁን ግን የአንድ ወር ሞልተን እናያለን ማለት ነው። ቀጥታ ይችን ሴሪያል ነምበር እንይዛለን። ከዛ በኋላ አሁን እንዴት ስንሞላ አሳያችኋለሁ ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት ሴሪያል ነንበራችንን ይዘናል። በሴሪያል ነንበራችን በምትመለከቱት መልኩ የአንድ ወሩን ሞልተን ጨርሰናል ማለት ነው። እዚህ ጋር እንደምትመለከቱት ፔይ ሰክሰስፉል ብሎናል። ከዚህ በኋላ አሁን ሪሲቨራችን ላይ እንሄድና ቀጥታ ሪሲቨራችን ላይ ይሄንን ፓኬጅ አክቲቭ መሆኑንና ፎሬቨር የሚከፍታቸውን ቻናሎች የአሞስን ቻናሎች እንመለከታለን ማለት ነው። እዚህ ጋር እንደምትመለከቱት መጀመሪያ ሜኑ ላይ እንሄዳለን። ከዛ በኋላ ኤክስፓንሽን ላይ ከገባን በኋላ እዚህ ጋር ኔትወርክ ሴቲንግ የምትላለች፣ ከዛ በኋላ ሰርቨር ሴቲንግ ላይ እንገባና ፎሬቨር ፈንካም እነዚህ የሚቀበሉ ሪሲቨሮች የምናገኛቸው 15 ቁጥር ላይ ነው። ከዛ በኋላ እንደምትመለከቱት እዚህ ጋር ኮኔክትድ ይላል 26 ኦክቶበር 2021 20 ሜይ 2024። አሁን እዚህ ጋር 2021 የሚለው መጀመሪያ ሪሲቨሩ ይሄ ሪሲቨር የሚጠቀምበት ማለት ነው። ኮኔክትድ ሰርቨሩ የጀመረው 26 ኦክቶበር 2021 ነው ማለት ነው። አሁን ግን የሞላሁት እኔ በጣም ከቆየ በኋላ የአንድ ወር ነው የሞላሁት። አሁን የሚያበቃው ደግሞ 20 ሜይ 2024 ነው ማለት ነው። ስለዚህ የአንድ ወር ሞልተናል። በዚህ አይነት መልኩ መጠቀም ትችላላችሁ። በጣም በተለይ ሀሪፍ የሚሆነው ከዚህ በኋላ የአሞስን ቻናሎች እዚህ ጋር በምትመለከቱት መልኩ ሳተላይቱን አሞስ ላይ እናደርግና እንደምትመለከቱት ቻናል ከለራቸውን ይቀይራሉ ማለት ነው። ከዚህ በኋላ ቀጥታ እየከፈታችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር በምትመለከቱት መልኩ ቻናሎቹ እንደዚህ ይከፍታሉ። ሌሎችንም ቻናሎች እናንተ የፈለጋችሁትን የመዝናኛም ቻናሎች አሉት። ሁሉንም ፕሪሚየር ሊግ ሳይቀር የሚያሳዩ ብዙዎቻችሁ ታውቃላችሁ። እነሱን እየመረጣችሁ መጠቀም ትችላላችሁ ማለት ነው።
እንደምትመለከቱት ናሽናል ጂኦግራፊ ሌሎችም አሉት። ብዙዎቻችሁ ቻናሎቹን ታውቃላችሁ። በዚህ አይነት መልኩ እየመረጣችሁ የፈለጋችሁትን ነገር መጠቀም ትችላላችሁ። በተለይ እንደዚህ አይነት ፎሬቨር የሚጠቀሙ ሪሲቨሮች እንዲህ አይነት ነገሮችን ለማግኘት በጣም ያስቸግር ነበር። ግዴታ የአመት ብቻ ነበር መሙላት የነበረብን። አሁን ግን ከአንድ ወር ጀምሮ መሙላት ተጀምሯል። ፎሬቨር ብቻ አይደለም፣ ፈንካምም እንደዚህም ደግሞ ፎሬቨር ፕላስ አፖሎ፣ ፈንካም ፕላስ አፖሎ፣ አፖሎ ደግሞ ብቻውንም ለምትፈልጉ ሰዎች እነዚህ ነገሮች ማግኘት ይችላላችሁ። ከዛ በተጨማሪ የዲኢሲቪ ቻናሎችን እና የቢን ስፖርት ቻናሎችን ቢን ስፖርት ናይል ሳት ላይ እና አረብ ሳት ላይ ያሉ የቢን ስፖርት ቻናሎችን እንደዚሁ ደግሞ በቪአይፒ ሰርቨር እነሱንም ከአንድ ወር ጀምራችሁ ስታንዳርድ ድረስ ማግኘት ትችላላችሁ። ፎሬቨርና ፈንካም በሚጠቀሙ ሪሲቨሮች እነሱ መሙላት ይጀምራሉ። ለእነሱ ከዚህ በኋላ አንድ ቪዲዮ ሰራለሁ ማለት ነው። የዛሬ ቪዲዮ ግን በዚህ አይነት መልኩ መጠቀም ትችላላችሁ። ከእናንተ የሚጠበቀው የሪሲቨራችሁን ሴሪያል ነምበር ቴሌግራም ላይ፣ ከዚህ ቀጥሎ የቴሌግራም ቻናላችን እንዴት ማግኘት እንደምንችል አሳያችኋለሁ። በተለይ ቪዲዮ መስራት የማንችላቸውን ቪዲዮዎች አዳዲስ መረጃዎች በየጊዜው ዩቲዩብ ላይ ማንለቃቸውን ቴሌግራም ላይ ስለምንለቅ ፈጣን መረጃ ለማግኘት የቴሌግራም ቻናላችን ጆይን አድርጉ። ቀጥታ ኪውአር ኮድም ስካን በማድረግ እንደዚሁም በሌሎች አይነት ነገሮችን መጠቀም ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ ውስጥ የምንገናኝ ደስ ባይ ባይ።